ሰላም ጤና ይስጥልን ውድ አድማጮቻችን እንደምን ይህ አድዋ ሚዲያ ነው የአቦይ ስባት የጤና ሁኔታ አሳሳቢ ነው ተባለ የኢዜማ የኦሮሚያ ብልጽግና ሰዎች ሰጣገባ ውስጥ ገብተዋል በአዲስ አበባ ሃይማኖትና ብሔርን መሰረት ያደረገ ምዝገባ እየተካሄደ ነው መባሉን ተከትሎ አዳዲስ ሀሳቦች እየተነሱ ናቸው በመጨረሻም በዘንድሮ የሚካሄደው ምርጫ ሳዛምድ የሚለውን እናያለን እስከ ፍጻሜው ድረስ አብራችሁን ትቆዩ ዘንድ እንጋብዛለን አቶ ስባት ነጋና ዶክተር አዲስ አለም ባለማን ጨምሮ ሌሎች ተጠርጣሪዎች ፍርድ ቤት ቀረቡ አቶ ስባት ነጋ ዶክተር አዲስ አለም ባሌማ አምባሳደር አባይ ወልዱን ጨምሮ ሌሎች ተጠርጣሪዎች ፍርድ ቤት ቀርበዋል ተጠርጣሪዎቹን ፍርድ ቤት ያቀረበው የአዲስ አበባ ማረሚያ ቤት ሲሆን ተጠርጣሪዎቹ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበዋል ተጠርጣሪዎቹ ችሎት የቀረቡት የአቃቤ ህግ የቅድመ ምርመራ ምስክርን ለመስማት በተሰጠ ተለዋጅ ቀጠሮ ነው አቃቢ ህግ ባሳለፍነው ሳምንት አምሳ ምስክሮቹን ማዘጋጀቱን መግለጹ ይታወሳል በዚሁ ችሎት የእነስ ጠበቆች ማረሚያ ቤተድን መግባት አልቻልንም ከፍርድ ቤት ጥብቅና ፈቃዳችሁን አቅርቡ ብለውን ተመልሰናል ባልተመካከርንበት ሁኔታ ምስክር መሰማቱ ተገቢ ስላልሆነ ተለዋጅ ቀጠሮ ይሰጠም ብለዋል አምባሳደር አባይ ወልዶ አይናቸው እየተጋረደ ስለሆነ በግል እንዲታከሙ ይታዘዝ አቶ ስባትም በግል እንዲታከሙ የታዘዘው ትእዛዝ ተፈጻሚ አልሆነም የሚል አቤቱ ታሰምተዋል ተጠርጣሪዎቹ ከቤተሰብ ምግብ ቅዳሜና እሁድ ብቻ እንደሚገባላቸው በመጥቀስ ከሰኞ ካርብ እንዲፈቀድ ትእዛዝ ይሰጥልን ሲሉም ጠይቀዋል ከዚህ ባለፈም የተጠርጣሪዎች ቁጥር ብዙ መሆኑን በመጥቀስም እድሜያቸው የገፉና ተጓዳኝ በሽታ ያለባቸው ስላሉ ለኮሮና እንዳይጋለጡ ታሳቢ ቢደረግ ሲሉም አቤቱታ አቅርበዋል አብሄግም የተነሱ አቤቱታዎች ተገቢነት የሌላቸውና ባለፈው ሳምንት ተጠርጣሪዎችን ማግኘት ይችሉ ነበር በማለት ጉዳዩ በጠበቆች ቸልተኝነት የመጣ መሆኑን አስረድ ተሰጥቷል ይህ የቅድመ ምርመራ ምስክር በመሆኑም በአፋጣኝ ማስረጃ ለማቆየት ምስክር መሰማት እንዳለበት በመጥቀስ በጠበቆች የተነሱ አቤቱታ ጉዳዩን ለማዘጌት በማሰብ ነው በሚል አቤቱታውን ተቃውሟል ጉዳዩን የተከታተለው ችሎቱ ጠበቆቹ ስነ ምግባር ና የችሎቱን ክብር ባልጠበቀ መልኩ ተከራክራቸዋል በሚል ማስጠንቀቂያ ሰጥቷል በተነሱ አቤቱታዎች ላይ መርምሮ ትእዛዝ ለመስጠት በይደር ተለዋጭ ቀጠሮ ሰጥቷል የዜማ ከየትኛውም የሀገሪቱ አካባቢ በላቀ ችግር የገጠመው በኦሮሚያ ክልል እንደሆነ ገለጸ ይህን ያሉት የፓርቲው ሊቀመንበር ፕሮፌሰር ብርሃኑ ነጋ ናቸው የኢትዮጵያ ዜጎች ለማህበራዊ ፍትህ የዜማ ፓርቲ ከየትኛውም የሀገሪቱ አካባቢ በላቀ ብዙ ችግር የገጠመው በኦሮሚያ ክልል መሆኑን መሪው ፕሮፌሰር ብርሃኑ ገልጸዋል በክልሉ ያሉ የፓርቲው አባላት መታሰር መሰደድና የጽህፈት ቤቶች መዘጋት ባለፉት ሁለት ወራት ይበልጥ ተባብሷል ብለዋል ፕሮፌሰር ብርሃኑ ይህን ያሉት ፓርቲያቸው በአዳማ ከተማ በጠራው የምርጫ ቅስቀሳ መርሃ ግብር ወቅት ባደረጉት ንግግር ነው በየትኛውም አካባቢ በፍጹም የማይጠበቁ ነገሮችን የምንሰማው ኦሮሚያ ክልል ውስጥ ነው የሚሉት መሪው በክልሉ በመንግስት አስተዳደርም ሆነ በብልጽግና ውስጥ ያሉ አመራሮች የሚያስፈራቸው ምን እንደሆነ እንደማይገባቸው ለመርሃ ግብሩ ታዳሚያን ገልጸዋል። በፓርቲያቸው ላይ ችግር በደረሰ ቁጥር የኦሮሚያ መስተዳድር ሰዎችና የክልሉ ብልጽግና ፓርቲ አመራሮች እንደሚያነጋግሩ ጠቀሱት ፕሮፌሰር ብርሃኑ የባለስልጣናቱን ግፊት ተጠቅመው አባሎቻቸው እንደሚያስፈቱ አስረድተዋል ለምንድን ነው ይሄ የሚሆነው ሲሉም የፓርቲው መሪ ጠይቀዋል በአዲስ አበባ ጸጉረ ልጉጥ ወጣቶች በየቤቱ ብሔርና ሃይማኖት በመመዝገብ ላይ ናቸው በሚል በማህበራዊ ሚዲያ በስፋት ሲሰራጭ ነበር ይህን ተከትሎ የአዲስ አበባ ፖሊስ መግለጫ ሰጥቷል በማህበራዊ ሚዲያዎች ላይ የአዲስ አበባ ፖሊስን የደንብ ልብስ የለበሱ ነገር ግን የፖሊስ መታወቂያ የሌላቸው ጸጉረ ልጉጥ ወጣቶች በየቤቱ እየዞሩ ብሔርና ሃይማኖት በመመዝገብ ላይ ናቸው በሚል የተሰራጨው መረጃ ሀሰተኛ ነው ሲል ፖሊስ አስተባብሏል በአንዳንድ ማህበራዊ ሚዲያዎች ከየት እንደመጡ የማይታወቁ ጸጉረ ልውጦች በተወሰኑ ብሔሮች ና ሃይማኖቶችን ለይተው ለማጥቃት እየተንቀሳቀሱ ነው የሚሉና በነዋሪው ላይ አሉታዊ ተጽዕኖ የሚያሳዱ ሀሰተኛ መረጃዎች በስፋት እየተሰራጩ መሆኑን ኮሚሽኑ እንደደረሰበት አስታውቋል በጸረ ሰላም ኃይሎች እየተሰራጨ ያለው ሀሰተኛ መረጃ ህብረተሰቡን ለማደናገጥና ለማሸበር እንዲሁም ብሔርን ከብሔር ለማጋጨትና በህብረተሰቡ ላይ የጸጥታ ስጋት ለመፍጠር ሆንፕሎ ታቅዶ ና ታስበው እየተሰራጨ ያለ ሀሰተኛ መረጃ መሆኑንም ፖሊስ ገልጿል በመሆኑም ከተገቢው አካል መረጃ ሳይጠይቁና ሳያረጋግጡ ሀሰተኛ መረጃ የሚያሰራጩ እንዲሁም መረጃውን ተቀብሎ የሚያናፍሱ አካላት ከህገ ወጥ ተግባራቸው እንዲቆጠቡ የአዲስ አበባ ፖሊስ ኮሚሽን አሳስበል። ከተማ ላይ ሰላም እንደሌለ ለማስመሰል ሀሰተኛ መረጃ የሚያሰራጨው አካላት ላይ ክትትል በማድረግ ምርመራ በማጣራት በህግ እንዲጠየቁ የማድረግ ስራን እየሰራ መሆኑን ኮሚሽኑ ገልጿል ህብረተሰቡ ለጸጥታ ስራ እያበረከተ ያለውን ድጋፍ አጠናክሮ እንዲቀጥል ኮሚሽኑ ጥሪውን ያቀረበ ሲሆን የፖሊስ አገልግሎት ለማግኘትም ስልክ ቁጥሮችን አስቀምጠዋል በኢትዮጵያ በቀጣይ የሚካሄደው ምርጫዊ ሳዛምድ እንዳለመታደል ሳይሆን እንዳለመረዳት በሀጉራችን አፍሪካ በተለይም በኢትዮጵያችን አገራዊ ምርጫ በደረሰ ቁጥር የምጽት ቀን ይመስል ዋይታና ሪታ ይበዛዋል ይህ አይነቱ ሰቀ ቀን ሲደጋገም በምርጫ ፖለቲካ ተስፋ መቁረጥ በማስከተሉ አብዛኛው ሰው መምረጥ ካለመምረጥ ልዩነት የለውም ወደ ማለት አዘን ብሏል በዚህም የገዢ አካል ቀንበር ፈቃደኛ ተሸካሚ ሆን መናገሩ ከቀባሪው ይልቅ ለሟቹ ማርዳት ነው መቸም በየትኛውም ሀገር የዲሞክራሲ መገለጫ ከሆኑት ውስጥ ቀዳሚው ነፃና ታማኒነት ያለው ምርጫ ማካሄድ ነው ምርጫ መሾም ብቻም ሳይሆን መሻር እንዳለ ማሳያ ነው ከሰው መርጦ ለሹመት እንዳያማህጥረው እንዳይበላህ ግፋው እየሆነ በሄደው የኢትዮጵያ ፖለቲካ ነኝ ማለት ሆኖ ከመገኘት ብዙ ማይል ርቋል እናም ሁሉ የፖለቲካ ፓርቲዎች በምርጫ ቅስቀሳቸው ወቅት እየተበጠረ አስተሳሰባቸውን በጠራ አነጋገርና በግልጽ ቋንቋ ለመራጩ ህዝብ በማስረዳት ምርጫውን ከመንጋ ፍርድ መታደግ ግዴታ ዋነኛ ስራቸው ነው ተብሎ ይታመናል ይህ ካልሆነ ግን ለሹመት የታሰበው ምርጫ የሽሞት ንቅስና እንዳይሆን ያሰጋል መራጩ ካቀረቡለት ከእጮዎች መሀል የሚመርጠውን አቶ በነሲብ ለወዳቂ መራጭ እንዳይጋለጥ ምርጡኛ ባይ ፓርቲ በሁለንተናዊ ጥንካሬና ብልጫ ተዘጋጅቶ መቅረብ እንዳለበት ማስታውሱም ጠቃሚ ነው መቸም የጉልቻ መለዋወጥ ወጡን እንጀራ ይዞ ለሚጠብቅ ተመጋቢ የተሻለ እንደማያደርግለት ከማናችንም የተሰውር አይደለም መራጩም የሚሞርጠው አካል ማርሲለው ግራዋ እንዳይሆንበት ከወዲሁ የቤት ስራውን ማጠናቀቅ ያስፈልጋል አሊያ እደግደግ ብለን ነው ነው ዘመም ዘመም አለ እኛኑን ሊወጋ ሆኖ መበላት ሊመጣ ይችላል ለዚህም እውቀት ያለው ስሌት ብልሃት ያልተለዩ አስተውሎት ስርዓት ያልጎደለው ዘዴ የአሸናፊትነትን መንገድ ለመጥረግ የግድ ነው ፖለቲከኞች አውቀን የምናምናቸው እንጂ አምነን የምንቀበላቸው አይደሉምና መልቲ ክፋትን ጥሎ መልቲ ዳይሬክሽንን ማንጠልጠል ለሀገርም ለህዝብም ይበጃል ሌላው የሀገሪቱን ችግር ባልፈታም የራሴን ኢኮኖሚያዊ ችግር ልፋታ በሚል ስግብግብና ራስ ወዳድ አስተሳሰብ ተጋፍተው የተቋቋሙ የፖለቲካ ፓርቲዎች መኖራቸው እውነታ ነው የእነዚህ ምድብተኞች የሀገሪቱ ህዝብን በጅምላ በህልም መስለው ፓርላማ ገብተው ለማንቀላፋትና አጨብጭበው ለመውጣት የተሰለፉ ናቸው ለዚህም ነው አስቀድሞ ሀሳውያን ከአማናዊው መፈተሽ መመርመር ብልሃት ነው የምንለው ከዘገየ ጸጸት የሚታደግ ነው ማለትና ማድረግ በእርግባ አንደበት የባምላስ ሊበቅ ላይ ይገባም በእርግባ አንደበት ሲጠየቅ ስለ እውነቱ አሻፈረኝ ያለን እንቢተኛ ባ በበቀለ የባምላስ መንደፍ ነውር ነው ምርጫችንም የሀሳቤ የበላይነት የእውነትን መተማመን ካላስጭበጠን ትሻልን ሰድጄ ትብስን አመጣው ከማስባል የዘልላ አይፈይድም ዛሬም አመጣው ከማስባል የዘልላ አይፈይድም ዛሬም በፈረቃ በስቃይ አረንቋ መነከሯ ይቀሪ የሆነው በዚህ ስሌት የመሄዱ ውጤት ነው እንዲሁም ምርጫ በዘጠና ሰባት ዓመት ምረት ቀረ ከሚል አሳዛኝ አንድ በት የድሮ ቀረ እንድሰቃ በዘንድሮ ምርጫ መዋጀቱ ብቸኛ ነጻነት መንገድ መሆኑን ለመርሳት ይመክራል እርግጥ ነው ምርጫው የሰላም ያደገውና በወረርሽኝ ስጋት በትግራይ ቁስለት በሱዳን ድንበር የመግፋት ድፍረት በግብፅ አባየኔ ነውና ውሃይ ሞላም ንቀት በፖለቲካ ፓርቲዎች አመራርና በአበለቶች የታስረዋል ሊፈቱልኝ ጩኸት ዜጎች በገዛ ሀገራቸው ያደረባቸው የመኖር ደህንነት ፍርሃት የኑሮ ውድነት አቀበት የስራ ማጣትና መሰል ምስቅልቅሎች ታጅቦ የሚደረግ ምርጫ መሆኑ እንደተጠበቀ ጊዜውን በጣም መቃረቡን ልብ ይላል በጠቅሎ ከአምና ወደ ዘንድሮ የተዛውረው ስድስተኛው ዙር ምርጫ አንዳች ስራ አስቤ ነበር ነገር ግን እስኪ ምርጫ ይልህ ብዬ እያስፓለ ለመኖር ማሰብ ማቀድ ማለምን ከምርጫ በኋላ በቀጠሮ እያቆያለ ቢሆንም በጉጉት ከመጠበቅ ያገደው ግን የለም እንዲሁም አንዱ መራጭ ከሌላ ቦታ የመጣን መልክ መልአክ ከመምረጥ ይልቅ አጠገቡ ያለው ሰይጣን መሆኑ እያወቀ ለመምረጥ ከደፈረ መቸም ነገሩ ከምርጫ ተርታ አውጥቶ አዛምድ ማድረጉ አይቀሬ ነው ሁለት የአድዋ ሚዲያ ቤተሰቦች ለዛሬ ሶስት ዋና ዋና ዜናዎችንና አንድ መረጃ ነግረ ናቸዋል የና ስባት የፍርድ ቤት ሁሉ በአዲስ አበባ ብሔርና ሃይማኖትን መሰረት ያደረገ ምዝገባ እየተካሄደ ነው መባሉንና የቅስለ ምርጫ የአንድ ግለሰብ ምልከታን አጋርተ ሰብስክራይብ ሼር ላይክ በማድረግ የአድዋ ሚዲያ ቀጣይ ዜናዎችን ትሰማላችሁ የዛሬን አበቃን መልካም ጊዜ ውስጥ የአድዋ ሚዲያ ቤተሰቦች ለዛሬ ሶስት ዋና ዋና ዜናዎችንና አንድ መረጃ ነግረ ናቸዋል የናቦይ ስባት የፍርድ ቤት ሁሉ በአዲስ አበባ ብሔርና ሃይማኖትን መሰረት ያደረገ ምዝገባ እየተካሄደ ነው መባሉንና የቅስ ምርጫ የአንድ ግለሰብ ምልከታን አጋርተ ናቸዋል ሰብስክራይብ ሼር ላይክ በማድረግ የአድዋ ሚዲያ ቀጣይ ዜናዎችን ትሰማላችሁ የዛሬን አበቃን መልካም ጊዜ